ትንቢተ ዳንኤል ምዕራፍ 7 በፋርስ ንጉስ በቂሮስ በ3ኛው ዓመት ብልጣሶር የተባለው ለዳንኤል ነገር ተገለጠለት። ነገሩም እውነት ነበር፣ እርሱም ታላቅ ጦርነት ነው። ነገሩን አስተዋለ፣ በራእዩም ውስጥ ማስተዋል ተሰጠው። በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ። ማለፊያም እንጀራ አልበላሁም፣ ስጋና ጠጅም ባፌ አልገባም። 3ቱም ሳምንት እስኪፈጸም ድረስ ዘይት አልተቀባውም። የመጀመሪያው ወር በ24ኛው ቀን ጤግሮስ በተባለው ታላቅ ወንዝ አጠገብ ሳለው ዓይኔን አነሳው። እነሆም በፍታ የለበሰውን ጥሩር የአፌዝም ወርቅ በወገቡ ላይ የታጠቀውን ሰው አየሁ። አካሉም እንደ ብርሌ ይመስል ነበር፣ ፊቱም እንደ መብረቅ ምስያ ነበር፣ ዓይኖቹም እንደሚንበለበል ፋና፣ ክንዶቹም እግሮቹም እንደ ጋለ ናስ፣ የቃሉም ድምፅ እንደ ብዙ ሕዝብ ድምፅ ነበር። እኔም ዳንኤል ብቻዬን ራእዩን አየሁ። ከኔ ጋር የነበሩ ሰዎች ግን ራእዩን አላዩም፣ ነገር ግን ጽኑ መንቀጥቀጥ ወደቀባቸው፣ ሊሸሸጉም ሸሹ። እኔም ብቻዬን ቀረሁ። ይህን ታላቅ ራእይ አየሁ፣ ኃይልም አልቀረልኝም። ደምግባቴም ወደ ማሸብሸብ ተለወጠብኝ፣ ኃይልም አጣሁ። የቃሉን ድምፅ በሰማሁ ጊዜ ደንግጬ በምድር ላይ በግንባሬ ተደፋሁ። እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴና በእጄም አቆመችኝ። እርሱም እጅግ የተወደድክ ሰው ዳንኤል ሆይ፣ እኔ ዛሬ ወደ አንተ ተልኬአለሁና የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህን ቃል ባለኝ ጊዜ የተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልቤ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረግበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃል መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተወኩት። ራእዩም ገና ለብዙ ዘመን ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ። ይህንም ቃል በተናገረኝ ጊዜ ፊቴን ወደ ምድር አቀለቀልኩ፣ ዲዳም ሆንኩ። እነሆም የሰው ልጅ የሚመስል ከንፈሬ እንዳሰሰኝ፣ የዛን ጊዜም አፌን ከፍቼ ተናገርኩ። በፊቴም ቆሞ የነበረውን ጌታ ሆይ ከራእዩ የተነሳ ሕመሜ መጣብኝ፣ ኃይልም አጣሁ። ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል? አሁንም ኃይል አጣሁ፣ እስትንፋስም አልቀረልኝም አልኩት። ደግሞም ሰው የሚመስል ዳሰሰኝ፣ አበረታኝም። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ ጽናም አለኝ። በተናገረኝም ጊዜ በረታውና በርታኛልና ጌታዬ ይናገር አልኩ። እርሱም እንዲህ አለኝ፣ ወደ አንተ የመጣው ስለምን እንደሆነ ታውቃለህን? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህ ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም።